ሰላም ውድ የጥለሲኒማ ቤተሰቦች እንደምን አላችሁ? ጥለሲኒማ ምርጥ የተባሉ ፊልሞችን አጥር አድርገን ወድናንተ ተመልካቾቻችን ምናደርስበት ቻናል ነው። ለዛሬም ምናቀርብላችሁ እንደ ኢሮፒያን አቆጣጠር በ2016 ዓመተ ምህረት በዩኒቨርሳል ፒክቸርስ በሌጀንደሪና በብሊዛርድ ኢንተርቴይንመንት ለተመልካች የቀረበውን የአድቬንቸር ዘውግ ያለውን ዋርክራፍት የተሰኘን አስገራሚ ፊልም ነው። ፊልሙን ዱካን ጆንስ ዳይሬክት አድርጎታል። ፊልሙም ኦርክ የተባሉ ፍጥረታት በመጥፋት ላይ ካለችው መኖሪያ ምድራቸው ለመትረፍ ወደ ምድር በመምጣትና ከምድር ላይ ልጆች አጥፈተው ምድርን የራሳቸው ለማድረግ እንዲሁም የሰው ልጆች ደግሞ ምድራቸውን ላለመነጠቅ የሚያደርጉትን ውጊያ ያስመለክተናል። አብራችሁን ቆዩ። ፊልሙ ሲጀምር አንድ ሰውና ኦርክ የተባለ ፍጥረት ሲጋጠሙ በማሳየት ይጀምራል። በመቀጠልም አንድ ኦርክ ምድራችን እየጠፋች ነው፣ ለህዝቤ አዲስ መኖሪያ መፈለግ ይኖርብኛል እያለ ይታያል። ዶርታን ይባላል። ከኦርክ ፍጥረታት የአንዱ ጎሳ መሪ ነው። ሚስቱም እርጉዝ ናት። ወዲያውም ዶርታንና ጎሳዎቹ ሌሎች እንደነሱ ከምድራቸው መጥፋት ለመዳን ወደ ሌላ ምድር መጓጓዣ በር ወዳለበት ቦታ ይሄዳሉ። በዛም በጣም ብዙ ከኦርክ ውጪ ያሉ ፍጥረታት ታስረው ይታያሉ። ከታሰሩት መሃልም በሰንሰለት ታሰረችውን ግማሽ ዘር ክፍል ኦርክ የሆነችውን ጎሮናን ይዛት አንደኛዋ ያለቀሰች ትለምናታለች። በሰንሰለት አስሮ ያዛትም ጎልዳን ምን እንዳለች ይጠይቃታል። ጎሮናም እንዲለቃቸው ይጠይቀች እንደሆነ ትነግረዋለች። እሱም አይሆንም፣ ወደ ሌላ ዓለም ለምናደርገው ጉዞ በሩን ለመክፈት ሁሉም እንደሚያስፈልጉት ይመልስላታል። በሩንም ከከፈተው በኋላ መጀመሪያ ተዋጊዎችን ከወሰድንና እዛ ሰዎችን ደግሞ ተጠቅመን ለሌሎቻችሁ በሩን ከፍተን ሁላችንም እዛ እንሄዳለን ይላቸዋል። በበሩም የገቡት የሚያርፉት በሰው ልጆች ምድር ላይ ነው። በሌላት የጦር መሪ የሆነው ሎታር አይረን ፎርጅ በተባለ ከተማ የተሰራ ጦር መሳሪያን እያየ ይታያል። በመሃልም ደብዳቤ እንደመጣለት መልእክት ይደርሰዋል። ጥቃት እንደተፈጸመ የሚገልጽ ደብዳቤ ነበር የደረሰው። ወዲያውም ስቶርምዊንድ ከተማ ይመለሳል። በዛም ከጦር መኳንንቶቹ ጋር ሲያወራ አንድ ሰው ሬሳዎቹን ሲመለከት እንዳገኙት ይነግሩታል። እሱም ሬሳዎቹን እንዲመለከት ይፈቅድለታል። ሬሳው ላይም ያየው ነገር የተለየ ስለነበር ዋናውን ጠባቂ እንዲጠራው ይነግረዋል። ጠባቂውን ንጉስ ብቻ ሊጠራው እንደሚችል ነግሮት ንጉሱ ጋር ይሄዳሉ። ንጉሱም ስላለው ነገር ካድጋርን ይጠይቀዋል። ካድጋርም ክፉ ኃይል ወደ ምድራቸው እንደመጣና ዋናውን ጠባቂ እንዲጠራው ይጠይቀዋል። ሎታርም በዛ ልጁንና እህቱን ያገኛል። እህቱ ንግስ ስትሆን ሌዲ ታሪያ ትባላለች። ልጁ ደግሞ የንጉሱ ጠባቂ ወታደር ነው። ሎታርን ዋናውን ጠባቂ ጥራው ብሎ ይልከዋል። ከሎታር ጋርም ካድጋር አብሮት ይጓዛል። ኦርኮች የተለያየ ከተማ እያወደሙና ሰዎችን ደግሞ በሩን ለመክፈት ለሚያስፈልጋቸው ኃይል ለመጠቀም እያሰሩ ነው። ሎታርና ካድጋር ዋናው ጠባቂ መዲቭ ጋር ይሄዳሉ። ካድጋር ከመዲቭ ቤተመጻሕፍት መጽሐፍ ሰርቆ ይይዛል። ሎታር መዲቭን አግኝቶ ስለተፈጠረው ነገር ይነግረዋል። ወደ ንጉሱም ይመለሳሉ። ንጉሱም የታጠቁ በጣም ግዙፍ አውሬዎች እንዲሁም በተኩላ ላይ የሚቀመጡና ማቆም እንዳልቻሉ ይነግረዋል። ሎታርም መሃል ላይ አውሬ ስለተባሉት ነገር በፍጹም አናውቅም፣ አንዳቸውን አስረን ማምጣት ይኖርብናል ይላቸዋል። ሎታርም ጦር ይዞ አልዋይን ፎረስት ወደ ተባለ ጫካ ይሄዳሉ። በጫካው ውስጥም የሞቱ ሰዎችን ያገኛሉ። ወዲያውም ኦርኮች በወታደሮቹ ላይ ጥቃት ይፈጽማሉ። ሎታርም ከአይረን ፎርጅ ከተማ በተቀበለው የኦርክ መሪ የሆነውን የብላክ ሃንድን እጅ ይቆርጠዋል። መዲቭም በአስማት ብዙ ኦርኮች እንዲሞቱ ያደርጋል። በዚህም የቀሩት ኦርኮች መሸሽ ይጀምራሉ። እስረኛ ለመያዝም ሎታርና ወታደሮቹ ኦርኮቹን ይከተሏቸዋል። ሎታርም አንደኛውን ኦርክ ይይዘዋል። ሎድጋርም ባለው አስማት ተጠቅሞ ጎሮናን ይዛታል። በማሰሪያ ውስጥ ሁለቱንም ኦርኮች አድርገው መውሰድ ይጀምራሉ። ሎታርም ምንድናችሁ ብሎ ይጠይቃቸዋል። ጎሮና ምን እንደምትል አያውቅም ትለዋለች። ሎታርም የእኛን ቋንቋ መናገር ትችያለሽ ይላታል። የተያዘው ኦርክ ከነገርሽው እገልሻለሁ ይላታል። ሊገላ ሲነሳም ሎታር ይገድለዋል። ጎሮና ንጉሱ ጋር ቀርባ ኦርክ እንደሚባሉ ትነግረዋለች። ከሌላ ዓለም መጥተው ይህንን ሊወስዱት እንደሆነና በአስማት በር በኩል ወደዚህ እንደመጡ ታስረዳዋለች። ንጉሱም የምታግዛቸው ከሆነ ነፃነቷን እንደሚሰጣት ቃል ይገባላታል። በሌላኛው የፊልሙ ትዕይንት ከተረፉት ኦርኮች መሃል የጎሳ መሪ የሆነው ብላክ ሃንድ ተሸናፊዎች በኦርክ ህግ ቅጣታቸው ሞት እንደሆነ ጎልዳን ነግሮት ራሱን ለመግደል እጁን ወደ ሳቱ ይከታል። ዶርታን ግን እጁን ቆርጦ ብላክ ሃንድን ከሞት ይታደገዋል። ጎልዳን ግን እንዴት እንዲህ ታደርጋለህ ብሎ ይጠይቀዋል። እሱም እኛ በሚገባ ተዋግተናል፣ እነሱ ያሸነፉን አስማት ተጠቅመው ነው ይለዋል። ጎልዳን ግን በዚህ ድርጊት ደስተኛ አልሆነም። ዶርታን ሚስቱ ከሆነችው ድራካ ጋር ሆኖ ጎልዳን በሚያደርገው ነገር ደስተኛ እንዳልሆነና ምንም ነገር ሊፈጠር እንደሚችል ይነግራታል። ጎሮና በታሰረችበት እስር ቤት ንግስቷ ሌዲ ታሪያ የሚበላና የሚለበስ ታመጣላታለች። ብዙ መንደሮችንም እያቃጠሉና ሰዎች እየሞቱ ነው። ይህ ደግሞ መሆን የለበትም። አንቺም የምትፈልጊ ከሆነ ከኛ ጋር በነፃነት መኖር ትችያለሽ ትላታለች። ካድጋር ከመዲቭ ቤተ መጻሕፍት የሰረቀው መጽሐፍ ላይ ታላቁን በር ይመለከቷል ዶርታል ለጓደኛው ጎልደን ከመጣ ጊዜ ጀምሮ ነው ምድራችን የሞተችው አሁንም እሱ አስማቱን በሰራ ጊዜ እየሞተ ነው ያለንበትንም ይለዋል ጓደኛውም ጎልዳንን ለማሸነፍ በቂ ኃይል የለንም ይለዋል ዶርታን ከሰዎች ጋር ከተባበረን ግን ይቻላል ይለዋል ሎታር ጎሮና አብራቸው እንድትሄድ ያዘጋጃታል ኦርኮቹ ዳሉበት ስፍራም ይሄዳሉ በዛም ኦርኮች እየሰሩት ያለውን በር ይመለከታሉ ነገር ግን ዶርታን ተከትሏቸው ለጎሮና ጎልዳን አስማቱ ሞት ያመጣብን ነው ስለዚህ ለንጉሱ እንድንገናኝና ጎልዳንን አብረን ለመጣል እንድናወራ መልእክቱን ንገሪው ይላታል ብዙ ከተሞችና መንደሮች ኦርኮች ያጠፋሉ ከሁሉም ግዛቶች የተውጣጡ መሪዎች ከንጉሱ ጋር ተሰባስበው ይሄ ነገር ካልቆመ ላንታ አንገዛም ይሉታል ሎታርም አሁን በሩን ሰርተው ሳይጨርሱ ካልወጋናቸው በኋላ አንችልም ይለዋል መሪዎቹም ጥለውት ንጉሱን ይወጣሉ ሎታር ልጁ እንደተጎዳ ሰምቶ ወደሱ ይሄዳል ጉዳቱም ትንሽ እንደሆነ ልጁ ይነግረዋል ጎሮና ለንጉሱ ዶርታን ይላከው መልእክት ትነግረዋለች ሎታር ግን የመረጠው ቦታ ግን ወጥመድ እንደሆነ ያስታውቃል ይላታል ንጉሱ ግን ምንም አማራጭ ስለሌለን ማመን ይኖርብናል ይላል በዚህ ሐሳብ ያልተስማማው ሎታር ግን ጎሮናን ወጥመድ ቢሆንስ ብሎ ደግሞ ይጠይቃታል ጎሮና ግን ዶርታን ክብር ያለው ኦርክ ነው እንዲህ አያደርግም ብላ ትመልስለታለች ንግስቷ ሊዲታሪያም እንደዚህ አይነት መሪ ከሆነ እንመነው ብላ ለጎሮና ራስሽን መጠበቂያ ብላ የራስዋን ስለት ሰጣታለች ንጉሱም ጠባቂውን ጥሩት ብሎ ያዛል ጠባቂው መዲቭ ከካድጋር ክፍል ገብቶ ካድጋር የሰራቸውን የአስማት በሩን ጥናት ተመልክቶ የሰራውን ስራ በመላ አቃጥሎበት ይወጣል ካድጋርም ለሎታር መዲቭ ጥናቶችን በመላ አቃጠለብኝ ኦርኮች ወደዚህ ምድር የመጡት ከዚህ ከኛ ምድር እገዛ አግኝተው ነው ይለዋል ንጉሱና የተወሰኑ ወታደሮች ከሎታር ጋር ዶርታን ወደ ቀጠራቸው ቦታ ይደርሳሉ መዲቭም በቦታው ላይ ይገኛል ዶርታንም ህዝቡን ለመጠበቅ ጎልዳን መጥፋት አለበት ለዛም የሰዎች እገዛ ያስፈልገናል ይለዋል ንጉሱም በሁለት ቀን ውስጥ ጥቃቱን እንጀምራለን እንዳለው በቦታው ተደብቀው የነበሩት የጎልዳን ወታደር ኦርኮች በዶርታን ኦርኮች ላይ ጥቃት ይሰነዝራሉ በዚህም ንጉሱና ወታደሮቹ ወደ ኋላ መሸሽ ይጀምራሉ ለጎልዳን ይህንን የዶርታን ንቅድ የነገረው የዶርታን የቅርብ ጓደኛ ኦርግሪም ነበር በጦርነቱም ጠባቂው መዲቭ ኦርኮች በንጉሱ ላይ ደርሰው እንዳይገሉት አጥር ይሰራላቸዋል ነገር ግን ከአጥሩ ውጪ ከነበሩት ወታደሮች መካከል አንዱ የሎታር ልጅ ነው በዚህም ሎታር ያየ ልጁን በመጀመሪያ በመሳሪያ እጁን የቆረጠው ብላካንድ ይገለዋል በተራራው ላይም መዲቭ ወድቆ ያገኙታል ካድጋርና ጎሮናም ወደ መኖሪያው ያደርሱታል ጎልዳንም የዶርታንን ጎሳ ኦርኮች መኖሪያ ማቃጠልና ኦርኮችንም መግደል ይጀምራል በዚህ ዶርታንን ክዶት የነበረው ኦርግሪም የዶርታን ሚስት ድራካ ልጇን ይዛ እንድታመልጥ ያደርጋታል ካድጋር ከመጣበት የአስማት ትምህርት ቤት ተመልሶ በመሄድ ስለ አስማት በሩ ይጠይቃቸዋል አላዳይ የተባለውም ኪዩ ተከፍቶ ወደ ውስጥ ይገባል በዚህም አንዲት ሴት ታወራዋለች ጠባቂው መዲቭ ክዶናል ትለዋለች ካላስቆም ነው ምድራችን መጥፋቷ ነው ብላ ትነግረዋለች ንጉሱና ወታደሮቹ የጦርነት እቅድ ያወጡ ሎታር በሙሉ አቅማችን ገጥመናቸው በሙሉ እናጥፋቸው ይለዋል መዲቭ ግን እኔ ተጨምሬ ትንሽ ጦር በቂ ነው ይላል ሎታር መልሶ ያንተ ኃይል በቂ አይደለም ለልጄ መሞት ተጠያቂ አንተ ነህ ብሎ ይጮህበታል ንጉሱም ሎታርን ማረፊያ ቤት እንዲገባ ያዛል በእስር ቤትም ሆኖ ለጎሮና መዲቭን እንዳታምኚው ይላታል ኦርግሪም ዶርታንን ከታሰረበት ያስፈታዋል ከሰዎች ጋር አብሬ የራሴን ዘር መውጋት ስተት ነው ብዬ ስላሰብኩ ነበር ከጎልዳን ጋር የተባበርኩት ለዚህም ይቅርታ ጠይቃለሁ ይለዋል ካድጋር ሎታርን ከታሰረበት እስር ቤት አስፈትቶት በመጀመሪያ መዲቭን ማጥቃት አለብን ብሎት ወደ መዲቭ መኖሪያ ይዞት ይሄዳል ድራካ ኦርኮች ስለደረሱባት ልጇን በውሃ በጀልባ አድርጋ ለቀው እሷ ትሞታለች ዶርታንም ጎልዳንን ለመግጠምና ለመግደል ወደሱ ይሄዳል በግጥሚያውም ጎልዳን አስማቱን በመጠቀም ዶርታንን ይገድለዋል ንጉሱና ጦሩም ያስማቱ በር ወዳለበት ይደርሳሉ ኮርኮሽ ጋርም ውጊያ ይጀምራሉ መዲቭ በሩም መክፈት ይጀምራል ሎታርና ካድጋርም መዲቭን ለማስቆም ከሱ ጋር መጣላት ይቀጥላሉ በተከፈተውም ያስማት በር ተጨማሪ ኦርኮች መግባት ይጀምራሉ የንጉሱ ጦርም ወደ መሸነፉ ይሆናል ሎታርና ካድጋር መዲቭን ከጣሉ በኋላ ያስማቱ በር ቦታው ቀይሮ ወደ አዝራፍ ከተማ ያደርጉታል በዛም የንጉሱ ወታደሮች ያስፈቷቸውን ሰዎች በበሩ በኩል መላክ ይጀምራሉ ሎታርም የመዲቭን መውደቅ ካረጋገጠ በኋላ ካድጋርን ትቶት ወደ ጦርነቱ ይሄዳል ንጉሱም የተሸነፈ ስለሆነና በኦርኮቹ መካከል እሱን መግደል ታላቅ ክብር እንደሚያስገኝ ስላወቀ ጎሮናን ግደኝና በሰዎችና በኦርኮች መካከል ያለው ጦርነት እንዲያበቃ አድርጊ ይላታል አማራጭ ያልነበራትም ጎሮና ንጉሱን በያዘችው ስለት ወግታ ትገድለዋለች በዚህም ንጉሱን ገድሎ ክብሩን ለማግኘት ወደሱ እየመጣ የነበረውን ብላካንድን እድሉን እንዳያገኝ ታደርገዋለች ኦርኮችም ጎሮናን ተሸክመው ወደ ጎልዳን ያደርሷታል ክብሩንም እሷ ትወስደዋለች ወዲያውም ሎታር ይደርሳል ነገር ግን ጎሮና ይዛው በነበረው ስለት ንጉሱ ተወግቶ እንደሞተ ይመለከታል ይዞት ሊሄድ ሲልም ብላካንድ ይዘዋል እንዲገጥመውም ሰይፍ ይሰጠዋል ሎታርም በቀላሉ ገድሎት ለልጄ ነው ይለዋል ኦርኮችም ለሎታር መንገድ በመክፈት ያሳልፉታል ጎልዳን ግን እንዲገሉት ትዕዛዝ ያስተላልፋል ጎሮና ግን በኦርክ ባህል ያሸነፈን መግደል ክብር የለውም ይንን ካደረክ ደግሞ ማንንም ላንተ መገዛት የሚፈልግ የለም ትሏለች በተጨማሪም ጦርነቱ ገና መጀመሩን ታስረዳዋለች በዚህም ሎታር የንጉሱን ሬሳ ይዞ ይመለሳል ለካድጋርም ስለቱን አሳይቶት ጎሮና መርጣ እንዳደረገችው ይነግሯል ንጉሱም ለህዝቡ ሲል መስዋዕት እንደሆነና አዝራፍና ህዝቡን ከጥፋት እንደታደገ ንግስት ሊዲታሪያ ትናገራለች መሪውም ወንድሟ ሎታር ሆኖ ይሾማል በወንዝ ላይ በጀልባ የተጣለው የዶርታል ልጅ ወንዝ ዳር ሰዎች አንስተው የተመለከቱት ፊልሙ ያበቃል በዚህ ፊልም ላይ የንግስቷን የሊዲታሪያን ገጸ ባህሪ የምትጫወተው በተለያዩ ፊልሞች ላይ የተወና በቃቷን ማሳየትና ማስመስከር የቻለችው በተጨማሪም በጎልደን ግሎብና በሌሎች ታላላቅ የጥበብ ሽልማት ዘርፎች የታጨችና የተለያዩ ሽልማቶችን ያሸነፈችው ትውልድ ኢትዮጵያዊቷ ሩት ነጋ ስትሆን ትውልዷም በኢትዮጵያ አዲስ አበባ ከተማ እንደሆነ ታሪኩ ያስረዳል በተጨማሪም ሩት በእናቷ አይርላንዳዊት እንደሆነችና የእናቷ ስም ኖራ እንደሆነ በሷ የህይወት ታሪክ ላይ ሰፍሮ ይገኛል ስለተከታተላችሁን ከልብና መሰግናለን ሼር ላይክ ኮሜንት ማድረጉን አይርሱ በሌሎች በጣም ምርጥና ቆንጆ ፊልሞች እንገናኛለን ቸር ያቆየን